የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት ኢሰመድ እንደ አውሮፓውያን አቆጣጠር በ2018 የተቋቋመ ሀገር በቀል የሲቪል ማህበረሰብ ድርጅቶች ህብረት ነው። ህብረቱ ባለፉት 6 አመታት ከተጓዘባቸው መንገዶች ያስመዘገባቸውን ስኬቶችና ያለፈባቸውን ተግዳሮቶች እንዲሁም በቀጣዮቹ አመታት ምን እንደሚጠበቅበት የሚዳስስ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት ኢሰመድ በአምስት አባላት ተመስርቶ ወደ ስራ የገባ ህብረት ሲሆን ህብረቱን ለማቋቋም መነሻ ከሆኑት ጉዳዮች መካከል ዋና ናቸው ያሉትን የኢሰመድ ዋና ዳይሬክተር አቶ መስዑድ ገበየሁ ይገልጻሉ። ህብረቱ 2018 ይመዝገብ እንጂ ከዛ በፊት ወደ 3 አመት የፈጀ ብዙ ለመዝገባ ሂደቶች ውስጥ ትግል ስናረግ የነበረበት ነው። ሁላችንም እንደምናውቀው ከለውጥ በፊት በሰብአዊ መብት በዲሞክራሲና በሰላም በአጠቃላይ በሙግት ጉዳዮች ላይ የሚሰሩ አገር በቀል ሲቪል ማህበራት አስተዳደራዊ ጫና፣ የፖለቲካ ጫና፣ የገንዘብ እጥረት እና የመሳሰሉ ብዙ ችግር የነበረባቸው በመሆኑ ህብረቱ እንዲቋቋምም ካደረጉት እነዚህ በሰብአዊ መብት በዲሞክራሲና በሰላም በዋናነት ደግሞ የሙግት ስራ የአድቮኬሲ ስራ የሚሰሩ አገር በቀል የሲቪል ተቋማት የሲቪል ማህበረሰብ ድርጅቶች ወይም ተቋማት ይደርስባቸው ከነበረው ጫና ራሳቸውን ተደራጅተው በጋራ ድምጻቸውን የሚያሰሙበት አንድ የጋራ መድረክ ወይ ፕላትፎርም ያስፈልጋል። ሁለተኛ ደግሞ በተናጠል ብዙ ጫና ስላለባቸው በጋራ ቢሆኑ ድምጻቸው የተሻለ ይሰማል። የነበረውንም በጣም አስቸጋሪ የነበረው የሲቪል ማህበረሰብ ድርጅቶች ህግ እሱም እንዲሻሻል ግፊት ለማድረግ ይጠቅማል። በዛው ልክ ደግሞ እነዚህ ተቋማት በፋይናንስ እጥረትም በሰው ኃይል እጥረትም የመዘጋት አደጋ ላይ ስለነበሩ እነዚህንም ተቋማት ለመታደግ ብለን ያመጣ ነው። ህብረቱ በመነሻ ወቅት የነበረውን ሁኔታ የሚያሳውሱት ደግሞ በኢሰመድ የኦፕሬሽንና ፋይናንስ ኃላፊው አቶ ሰይድ አህመድ ናቸው። ምንም እንኳን ጽንሰ ሀሳቡ 2015 የተጀመረ ቢሆንም ህጋዊ ፈቃድ አግኝቶ ወደ ስራ የገባው 2018 በፈረንጆች አቆጣጠር ነው። ያኔ በአምስት ድርጅት ተመስርቶ አሁን ላይ 30 ድርጅቶች ደርሷል። ይሄ ማለት እንግዲህ በስድስት ዓመት ሂደት ውስጥ ከፍተኛ ለውጥ የሚባል በአባላት ዙሪያ ላይ ይህንን ሊያመጣ ይችላል። ሌላው ሲጀምር እንደ ማንኛውም ድርጅት እንደ ማንኛውም የሲቪል ሶሳይቲ ድርጅቶች የጀመረው በልምድም ይሁን በገንዘብ ኃይልም ይሁን ከዜሮ ነው የጀመረው። ከ2018 እስከ 2019 ለሁለት ዓመታት ያክል ምንም አይነት ፕሮጀክት እንቅስቃሴ ላይ ሳይሆን በተለያዩ መልኩ ራሱን ለተለያየ ማህበረሰብ እያስተዋወቀ ቆይቷል። ኢሰመድ በመነሻ ወቅት የነበረበትን ሁኔታ አሁን ከተደረሰው ደረጃ ጋር በማነጻጸር የሚያወሱት ዶክተር ሽመልስ ሲሳይ የፍሪደም ሃውስ የኢትዮጵያ ቢሮ ኃላፊ ናቸው። በወቅቱ ሴሮ ወይም ኢሰመድ ሰብአዊ መብት የምትለዋ ሰብአዊ የምትለዋ ኤለመንት ሁሉ አልነበረችውም። በኋላ ነው የቀየረው እንደ አዲስ በአዲሱ አዋጅ መሰረት ሲመዘገብ ማለት ነው። የመብት ድርጅቶች ህብረት ነው የኢትዮጵያ የመብት ድርጅቶች ህብረት ነው የሚባለው፣ ወይም ደግሞ ሴሮ ሲያሮ ብቻ ነው የነበረው፣ ኤች አልነበረችም። ምክንያቱም ያው ሰብአዊ መብት ሞሮለስ ከማይነኩ ጉዳዮች አንዱ ስለነበር ማለት ነው። እሱንም ከምዝገባው ሂደት ጋር ማነቆዎች እንዳይፈጠሩ ከማሰብ እንትን ያሉት ናቸው። ይህን ይመስላል። እኔ ወደዚህኛው ኃላፊነቴ ከመምጣቴም ሌሎች ተቋማትም ጋር ከመስራቴ በፊት ከሴሮ ጋር ፐርሰናል የሆነ አታችመንትም አለኝ። ቴክኒካሊ ደግፋቸው ነበር ባለኝ በሙያዬ አንዳንድ እንደ ፕሮግራም አድቫይዘርም ሁኜ በቅርበት ተቋሙ ገና እንዳሁኑ ተጠናክሮ ብዙ ሪሶርስ ሞቢላይዝ ማድረግ በማይችልበት 2-3 ብቻ ትንንሽ የሚባሉ ድጋፎችን ተጠቅሞ ስራዎችን ገና መስራት በጀመረበት አሁን ያለው የሰው ኃይል እንደዚህ በተደራጀ መልኩ ባልነበረበት ጊዜ ኦልሞስት ኤግዚኪቲቭ ዳይሬክተሩ በግል ጥረቱ ኦፍኮርስ ቦርድ መር ድርጅትም እንደመሆኑ መጠን የቦርድ አባላቱ እና ብቻ በዙሪያው ያሉ
ግለሰቦች ሙያቸውን ጊዜያቸውን እና የተለያዩ ኮንትሪቢዩሽኖችን እያደረጉ ነው ዛሬ የደረሰበት ደረጃ ላይ የደረሰው። የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት ኢሰመድ በስሩ ለሚገኙ የአባል ድርጅቶች ያቅም ግንባታ ድጋፍ ከመስጠት ባሻገርም ሌሎች ዓላማዎችን ይዞ በመንቀሳቀስ ላይ የሚገኝ ስብስብ ነው። ህብረቱ ሲቋቋም አሁን እንደ ለህብረቱ መቋቋም መነሻ የሆኑ ጉዳዮች እንደተጠበቁ ሆኖ በዋናነት ዓላማው ግን የሲቪል ማህበረሰብ ድርጅቶችን በሰብአዊ መብት በዲሞክራሲና በሰላም ጉዳይ ላይ የሚሰሩትን በዋናነት ያቅም ግንባታ ያቅም ችግር ብዙ ስለነበረ በጣም ይታይ ስለነበረ ከዛ ጎን ለጎን ደግሞ የፖሊሲ ሙግት እንዴት ነው የሚሰራው አሁን ያለው በጊዜው የነበረው ተቋሙ ስናመጣው የነበረው የሲቪክ ምህዳር በጣም አስቸጋሪ ፈታኝ የሚባል ነው። ከዛ እንዴት አድርገን የተሻለ ምህዳር እንዲመጣ በጋራ መስራት እንችላለን፣ የትኞቹ ህጎች መሻሻል አለባቸው፣ የትኛው አሰራር ነው መሻሻል ያለበት፣ ከሌሎች ተቋማት ከሚዲያ ጋር ከሌሎች ሲቪል ማህበራት ከዓለም አቀፍ ተቋማት በተለይ ደግሞ ፕሮ ዲሞክራሲ የሆኑ ወይም ደግሞ የዲሞክራሲ ባህል የሰብአዊ መብት ባህል የሰላም እሴት ግንባታ የተጠናከረ እንዲሆን የሚሰሩ ተቋማት ጋር አባላቶቻችን እንዲገናኙ የዓላማ ጥራት እንዲኖራቸው ከዛ ጎን ለጎን ደግሞ የሚሰሯቸው ስራዎች ትኩረት ያደረጉ ሆነው ፎከስድ የምንለው እና ደግሞ ልዩ ጥራት ያለው ስራ ስፔሻላይዜሽንን እንዲያመጡ የሚያግዙ የፖሊሲ ሙግት ስራዎችን ቴክኒኮችን እውቀቶች እንዲኖሯቸው የፖሊሲ መሻሻል የህግ ማውጣትን የተቋም ሪፎርምን በተግባር ያለውን የሰብአዊ መብት መሻሻል እንዲያመጣ ደግሞ መስራት ነው። ኢሰመድ በሰብአዊ መብት ዙሪያም ያለውን ምህዳር ይበልጥ በማስፋት ላይ አትኩሮ በመስራት ላይ ይገኛል። የሲቪክ ምህዳሩ እንደምናውቀው ከፍ ዝቅ የሚል ነው። አንዳንዴ ጥሩ ነው፣ አንዳንዴ አስቸጋሪ ነው። በተለይ በለውጡ አካባቢ ብዙ ህጎች ተሻሽለዋል፣ ብዙ ተቋማት ተሻሽለዋል። ብዙ መንግስት በሰብአዊ መብት በኩል ተጠያቂነትን ለማምጣት ሪፎርምን ለማምጣት ለግጭት መነሻ የሆኑ ጉዳዮችን ደግሞ ተቋማዊ በሆነ መልኩ መልስ ለመስጠት የዲያሎግ ሀሳብን መጀመር ጨምሮ በቅርብ የምናየው የሽግግር ፍትህን ጨምሮ ተቋማት ደግሞ ነፃና ገለልተኛ ሆነው እንዲሰሩ ለማድረግ ብዙ ሙከራና ጥረት ተደርጓል። ስለዚህ ይሄ ጥረት ጠንካራ ሆኖ እንዲቀጥል በተለይ ደግሞ የሲቪል ማህበራት በተለይ ደግሞ በሰብአዊ መብትና በዲሞክራሲ በሰላም ላይ የሚሰሩት ደግሞ ከማንም በላይ ግጭቶች ባሉ ጊዜ ወይም ደግሞ ሰላም በጠፋ ጊዜ የመጀመሪያ ተጠቂ ስለሚሆኑ ምክንያቱም እነዚህን የግጭት ሁኔታዎች ሪፖርት ማድረጋቸው ስለማይቀር ይሄ ደግሞ ጥሰት ከሚፈጽም ተቋም ወይም አካል ጋር ቀጥታ ስለሚያጣላ ግጭት ውስጥ ስለሚያስገባ ይሄ የሲቪክ ምህዳር ወይም ሲቪክ ስፔስ የምንለው ዘላቂነት ያለው እና ቀጣይነት ያለው እንዲሆን ማስቻል ነው። ኢሰመድ ከአቅም ግንባታ ባሻገር በሙግት ስራዎች ላይም አትኩሮ እየሰራ እንደሚገኝ የሚገልጹት ደግሞ በኢሰመድ የፕሮግራም ማኔጀር የሆኑት አቶ በሬሳ አበራ ናቸው። ዋናው ስራ አርጎ የሚሰራበት የአድቮኬሲ ስራ ነው። ይሄ የአድቮኬሲ ወይ ደግሞ የሙግት ስራ በተለያየ ደረጃ ይካሄዳል። በሎካል ሌቨል ላይ የሚካሄድ አለ፣ በሀገር አቀፍ ደረጃ የሚካሄድ አለ፣ ከሀገር አቀፍ አልፎ ደግሞ በሀገር አቀፍና ዓለም አቀፍ መድረኮች ላይ የሚካሄዱ የሙገታ ስራዎች ይኖራሉ ማለት ነው። እነኚህን ስናያቸው እንግዲህ አሁን ራሱ የዩፒአር እንባል በዓለም አቀፍ ደረጃ ሀገራት እርስ በርስ የሚገማገሙበት መድረክ ነው እና እዚህ ላይ የሲቪክ ማህበራት ሳሚሽን ይጠበቃል እና በሰብአዊ መብት ጉዳይ በተለያየ መንገድ በተለያየ አቅም ሲሰሩ የነበሩ የሲቪክስ ማህበራት ስራዎችን አቀናጅቶ አንድ ላይ ጆይንት ሰብሚሽን ለማዘጋጀት እየሰራን ያለን በት ሁኔታ አለ ማለት ነው። ኢሰመድ ማህበረሰብ ጋር ተደራሽ የመሆን ስራ በመስራት ላይ እንደሚገኝ ነው አቶ በሬሳም ይገልጹት። ማህበረሰብ ጋር ተደራሽ የመሆን ስራ ነው እና የማህበረሰብን ጉዳይ የፖሊሲ ጉዳይ አድርጎ አድቮኬት የማድረግ ስራ ነው የሚሰራ። ይሄንን ስንል እንግዲህ በተለይ የሀገር ውስጥ መፈናቀልና ከሱ ጋር ተያይዞ የሚመጣውን ችግር የሀገር ውስጥ ተፈናቃዮች መብትና ሌሎችን ከዚህ ጋር ተያያዥነት ያላቸው ጉዳዮች ላይ መጠነ ሰፊ የሆነ ስራ ሲሰራ ነበር። ለምሳሌ ያክል አንድ ወጥ የሆነ ሀገር አቀፍ ጥናት ተሰርቶ ነበር። በተለይ ኢትዮጵያ ውስጥ ያለው የህግ ማዕቀፉ ምን ይመስላል፣ የሀገር ውስጥ መፈናቀል ችግር በኢትዮጵያ ከቅርብ ጊዜ ወዲህ ነው እየተባባሰ ቀውሱም እየተስፋፋ የመጣውና
ይሄንን የሚያስተናግድ በቂ የሆነ እርምጃ ለመውሰድ የሚያስችል የህግ ማዕቀፍ አለን ወይ የሚል ፍተሻ ነው የተደረገው። ከዛ በኋላ የተቋማት ጉዳይስ ምን መስላል? በቂ የሆነ ምላሽ ለመስጠት አሁን ባለው አሰራርና አወቃቀር ተቋማት ምን ተግዳሮት ያጋጥማቸዋል? ተቋማቶቹስ በምን ደረጃ ላይ ነው ያሉት የሚለውን ነው አሴስ ያደረገውና እሱን ተከትሎ የሪሰርቹ የጥናቱ ፋይንዲንግ ያመለከታቸው ብዙ ነገሮች አሉ። በነሱ መሰረት ደግሞ ተሰሩ ስራዎች አሉ። ከተለያዩ ተባባሪ አካላት ጋር በመሆን የሚሰራው ኢሰመድ ባለፉት አመታት ከሰራቸው ስራዎች መካከል የሰላም ግንባታ አንዱ ነው። በዚህ 6 አመት ጊዜ ውስጥ በኮሮና ጊዜ ለምሳሌ በኮሮና አፈጻጸም ጋር በተገናኘ ኮሮናን በመከላከል አስቸኳይ ጊዜ አዋጁን አፈጻጸም የሰብአዊ መብት ክትትል ስናደርግ ነበር። ከኮሮና በኋላ ደግሞ በነበረው በተለይ በሰሜኑ ጦርነትን ተከትሎ ብዙ የመብት ጥሰቶች ሪፖርት ሲቀርቡ ነበር። እነዛን ተቋማዊ በሆነ መልኩ መልስ እንዲሰጥ፣ ግጭቱን በሰላማዊ መልኩ መፍታት እንዲቻል በተለይ ከመንግስትና ከሌሎችም ተቋማት ጋር ከሁለት ዓመት በፊት ያወጣ ነው ለምሳሌ የአዲስ ዓመት የሰላም ጥሪ እኛን ብቻ ሳይሆን ወደ 35 የምንሆነውን አባላቶቻችንን ጨምሮ በጣም ኮንፍሮንቴሽን ውስጥ ያስገባ ነበር። ያም ሆኖ የእኛ አቋም ሰላም እንዲመጣ ፖለቲካል ዊል ያስፈልጋል፣ በመንግስትም በታጠቁ ኃይሎችም። ይሄ ደግሞ በራሱ በቂ አይደለም። ሲቪል ማህበራትን ጨምሮ ዓለም አቀፉ ማህበረሰብ ደግሞ ማገዝ አለበት፣ ወደ ጠረጴዛ ዙሪያ እንዲመጡ። የጦርነትን አስከፊነት፣ የጦርነትን አውዳሚነት ሁሉም ይገነዘባል። ከእንዲህ አይነት አውድ ውስጥ ለመውጣት ግን የሚወሰደው እርምጃ በተወሰነ መልኩ ፍሌክሲቢሊቲ ካላመጣን በስተቀረ አስቸጋሪ ስለሚሆን ያንን ኢንከሬጅ ማድረግ፣ በሰላም በኩል የሚታዩ ትንንሽ ለውጦችን በጣም አፕሪሼት ማድረግ፣ እነዛን ደግሞ አምፕሊፋይ ማድረግ እና ብዙ ህዝብ ጋር እንዲደርስ ማድረግ፣ ማህበረሰቡ ከእንደዚህ አይነት ግጭት ቀስቃሽ፣ ግጭት አባባሽ፣ ጥላቻ ንግግርን ከሚመሳሰሉ ጉዳዮች ላይ እንዲታቀብ፣ እንዲህ የሚያደርጉ ሰዎችን ደግሞ ለፍትህ እንዲያቀርብ፣ የፍትህ ተቋማት ደግሞ በዛው ልክ ለእንደነዚህ አይነት ከፋፋይ ለሆኑ ለመብት ጥሰት መነሻ ሊሆኑ የሚችሉ ነገሮችን አድሬስ እንዲያደርጉ ማድረግ። ኢሰመድ ለሀገራዊ የምክክር ሂደት መሳካትም የበኩሉን አስተዋጽኦ በመወጣት ላይ ይገኛል። ከህዝብ ጋር የሚያገናኙን ጉዳዮች ብዙ አሉ። የሰብአዊ መብት ጉዳይ የህዝብ ጉዳይ ነው። በተለይ ይሄ ናሽናል ዳያሎግን በተመለከተ ሀገራዊ ምክክር ሂደት ተጀምሯል። እንደምታውቀው የሀገራዊ ምክክር ኮሚሽን ተዋቅሮ ስራውን ከጀመረ ዛሬ ወደ 3 ዓመት ሆኖ እና እዚህ ውስጥ ደግሞ ሂደቱ የተሟላ እንዲሆን፣ ምክንያቱም አንዳንዱ ጉዳዮች በመንግስት በተናጠል ውሳኔ የሚፈቱ ጉዳዮች ስላልሆኑ የህዝቡ ተሳትፎ፣ የተለያዩ አካላት ተሳትፎ በጣም አስፈላጊ ሆኖ ስለተገኘ ይሄንን ጉዳይ እኛም እንደ ተቋም ህዝቡንም የእኛን አባል ድርጅቶችንም አወያይተን በአጀንዳ ኮሌክሽን ጊዜ ውስጥ የሰብአዊ መብት አጀንዳ ናቸው ብለን ያሰብናቸውን 4 ዋና ዋና አጀንዳዎች ህዝቡ እንዲወያይበት ብለን ለናሽናል ዳያሎግ ኮሚሽን አስረክበናል ማለት ነው። ኢሰመድ ለሀገራዊ የምክክር ኮሚሽኑ አጀንዳ ከማቅረብ ባሻገር በተለያዩ የህግ ማውጣት ሂደቶች ውስጥ የራሱ ሚና ተጫውቷል። ህጎች በሚወጡበት ጊዜ በርካታ ህጎች፣ የምርጫ ህጉን ለምሳሌ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ማቋቋሚያ አዋጅን ማየት እንችላለን። የሽግግር ፍትህ ፖሊሲ ገና ረቂቁ ከመጣ ጊዜ ጀምሮ ለባለፉት 1 ዓመት እና በላይ በተለይ ደግሞ ኢትዮጵያ ውስጥ ላሉ መጠነ ሰፊ የሰብአዊ መብት ጥሰቶች እና ተጠያቂነት ችግሮች እንደ አንድ መፍትሄ እንደ አንድ የችግሩ መፍትሄ ሊሆን የሚችለው የሀገራዊ ምክክር ነው። ቁልፍ የሆኑ ሀገራዊ ጉዳዮች ወደ ጠረጴዛ መጥተው ሁሉም ባለድርሻ አካል የራሱን ሀሳብ አምጥቶ መነጋገር፣ መመካከር እንዲቻል ትልቁን የሀገር ጥቅም የሀገር ተጠቃሚነትን ያማከለ በዛ ዙሪያ ግን ፓርቲዎችም፣ ሲቪል ማህበራትም፣ አካዳሚያውም፣ ሚዲያውም ሁሉም የራሱ ሚና እንዲጫወት ለማድረግ በሚደረገው ሂደት ውስጥ ኢትዮጵያ ውስጥ ለሰብአዊ መብት ጥሰት መነሻ ናቸው እነዚህ ቁልፍ ጉዳዮች የምንላቸውን 4 አጀንዳዎች ለይተን ለብሔራዊ ምክክር ኮሚሽን ገቢ አድርገናል። በሚዲያም ፖፑላራይዝ አድርገናል፣ እየሰራንበትም ነው። ኢሰመድ በሀገሪቱ የሽግግር ፍትህ ሂደት ውስጥም የበኩሉን ድጋፍ እየሰጠ እንደሚገኝ ነው የተገለጸው። በዚህ ዓመት ውስጥ የተሰሩት ስራዎች የሽግግር ፍትህ ሂደት ኦልሞስት ፖሊሲው ረቂቅ
ተጀምሮ እስከ ቫሊዴሽን ድረስ ደርሷልና እዛ ውስጥ እኛ ደግሞ እንደው ድርጅቱ ቀደም ብሎ መንግስት ሳይጀምርም አንዳንድ የሪኮንሲል የማስታረቅ ስራዎች እና ሌሎች ሂሊንግ የሚባሉ የትራውማ ሂሊንግ ላይ አንዳንድ ስራዎች ሲሰራ ነበር እና ይሄን እንደ ጥሩ አጋጣሚ በመውሰድ የሽግግር ፍትህ የፖሊሲ ሂደት ሲጀምር ዝግጁ ነበር ድርጅቱ ኢንፑት ለመስጠት ሰፖርት ለማድረግ ድጋፍ ለመስጠት በጣም ዝግጁ ስለነበረ ቶሎ ወደ ስራ እንዲገባ ብዙ ገዛ ሲያደርግ ነበር። ብዙ ግብአት የማሰባሰብ መድረኮች ላይ ተገንቶ ግብአት ሰጥ ነበር። የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት ኢሰመድ ከሰራቸው ተግባራት መካከል በሀገር ውስጥ ተፈናቃዮች ዙሪያ ከናወናቸው ተግባራት ዋነኛ ተጠቃሾች ናቸው። ከዚህ ጎን ለጎን በተለይ ለባለፉት 5 እና 6 አመታት በሀገራችን በጣም ከፍተኛ ቁጥር ያለው መፈናቀል በግጭትም በተፈጥሮ አደጋም በጎርፍም በድርቅም ከሰታል አብዛኛው ግጭት ነው የሚወስደው። ይሄ መፍትሄ እንዲያገኝ ተቋማዊ መልስ እንዲሰጠው የህግ ማዕቀፉ እንዲወጣ የካምፓላ ስምምነትን ኢትዮጵያ እንድትፈርም ከፈረመች በኋላም ደግሞ ይሄን የሚመለከት አዋጅ እንዲወጣ አዋጅ መውጣት ብቻ ሳይሆን ደግሞ ተቋማዊ እንዲሆን በተለይ ደግሞ መከላከል ላይ ለግጭት ለመፈናቀል መነሻ የሆኑ ጉዳዮችን በህግ መመለስ በተቋማዊ አሰራር መመለስ በመነጋገር መመለስ ሲቻል የሰው ህይወት የሰው ንብረት አገር እንደ አገር ያገር ግጽታ የሚበላሽበት በጣም ከፍተኛ ቁጥር ያለው እንግዲህ በቅርቡ ባለን ዳታ ከ3.5 ሚሊዮን በላይ ያገር ውስጥ ተፈናቃይ አለ ኢትዮጵያ ውስጥ። ይሄ ቀላል ቁጥር አይደለም፣ በጣም አስደንጋጭ ነው። በችግሩ ስፋት ልክ ኮንሰርንድ ይሆን የሚያሳስበን ይሆን ግን አይደለንም። በተለያዩ ምክንያቶች ምንም እንዳልሆነ ኖርማላይዝ የማድረግ አዝማሚያ በብዛት ይስተዋላል። ስለዚህ ይሄ መፍትሄ ዘላቂ መፍትሄ እንዲያገኝ ብዙ የሞቶታ ስራዎችን ሰርተን ብዙ ውጤቶች መጥተዋል። የሀገር ውስጥ ተፈናቃዮች ጉዳይ ላይ ትኩረት ተደርጎ መሰራቱ ያስገኘውን ፋይዳ በተመለከተም የተገለጸ ሐሳብ አለ። አሁን ብዙ መሻሻል አለ። የሀገር ውስጥ ተፈናቃዮችን ጉዳይ በሀገራዊ ምክክር ሂደቱም እንደ አጀንዳ እንዲታይ ከዛ ባለፈም ደግሞ በሽግግር ፍትሁ ተጎጂዎችን ያማከለ የሽግግር ፍትህ እንዲመጣ በምርጫ ሂደት ውስጥ እንደ ማንኛውም ዜጋ ትርጉም ያለው ተሳትፎ እንዲያረጉ በመራጭነትም ሊሆን ይችላል በተመራጭነትም ሊሆን ይችላል የምርጫ እውቀትም እንዲኖራቸው ሊሆን ይችላል። ምክንያቱም ብዙዎቹ ችግሮች ፖለቲካ ቀመስ ስለሆኑ የመፈናቀልና የግጭት አውዶቹ እነዛን ተቋማዊ በሆነ መልኩ መፍትሄ ለመስጠት አንዱና ሁነኛው መንገድ አካታች የሆነ የፖለቲካ ስርዓት መፍጠር ነው። ስለዚህ አካታችነትን በማብጣት የሴቶችን የፖለቲካ ተሳትፎ የህፃናትን መብት የአረጋውያንን መብት የአካል ጉዳተኞችን መብት የሀገር ውስጥ ተፈናቃዮችን መብትና የመሳሰሉት ላይ ልዩ ትኩረት በማድረግ እነዚህ አካባቢ የሚሰሩ ሲቪል ማህበራትን በማስተባበር እየሰራ እንገኛለን። ኢሰመድ ስራውን ከተለያዩ ተባባሪ አካላት ጋር በመተባበር መስራቱ ለውጤታማነቱ አንዱ ምክንያት መሆኑ ነው የሚገለጸው። በእነዚህ በሶስቱ አላማዎች ይሄ ተቋማዊ አላማዎች ይዞ ግን ደግሞ ሲቪል ማህበራት ከለጋሽ እና ከአጋር ድርጅቶች ጋር ከመንግስት ጋር ከብሔራዊ የሰብአዊ መብትና የዲሞክራሲ ተቋማት ከምርጫ ቦርድ ከኢትዮጵያ ሰብአዊ መብቶች ኮሚሽን ከእንባ ጠባቂ ተቋም ከፓርላማ ከፍትህ ሚኒስቴር በተለይ የፍትህ ሚኒስቴር ሁላችንም እንደምናውቀው የመንግስት የህግ አማካሪ ነው። የመንግስት የሰብአዊ መብት ድርጊት መርሃ ግብርም በዛ በፍትህ ሚኒስቴር ስር ነው የሚመራው። በሰብአዊ መብት ጉዳይ ላይ ያማክራል ማለት ነው። ይሄ ማለት በዚህ ጉዳይ ላይ እስከሰራን ድረስ የመንግስት የሰብአዊ መብት አፈጻጸም የሚመራበት እና አቅጣጫ የሚሰጥበት ተቋም እንደመሆኑ የህግ ማውጣቱንም ሂደት በተለይ ሪፎርሙን በጣም ጠንካራ በማድረግ በኩል የሌጋል ኤንድ ጀስቲስ አድቫይዘሪ ካውንስልም ተቋቁሞ በፍትህ ሚኒስቴር ስር ሲመራ ስለነበረ ችግር አለባቸው መሻሻል አለባቸው የምንላቸው ህጎች እንዲሻሻሉ ግብአቶቻችን እንድንሰጥ ብዙ አብረን ስንሰራ የነበረው ተቋም ነው። ከእንደነዚህ አይነት የመንግስት ተቋማትም ጋር ከአዲስ አበባ ፍትህ ቢሮ ጨምሮ ብዙ ስራዎች እየሰራን ነው። ከኢሰመድ ጋር በትብብር የሚሰሩ አካላትም ከህብረቱ ጋር ተባብረው በመስራት የተገኘውን ውጤት በተመለከተ አስተያየታቸውን ሰጥተውናል። በቅድሚያም በአዲስ አበባ ፍትህ ቢሮ የሰብአዊ መብት ድርጊት መርሃ ግብር ማስተባበሪያ ጽህፈት ቤት ኃላፊው አቶ ግዛው አጥናፉ የሰጡትን አስተያየት እናቀርባለን። ሴሮ እንግዲህ ከኛ ጋር ለሁለት ዓመት ያህል በጋራ ሰርተናል። ኤምኦኤውም ተፈራርመናል። በተለይም በአዲስ አበባ የሰብአዊ መብት አያያዝ በማቆያ ቦታዎች በ11 ክፍለ ከተማ
በተጠርጥሮበት ያሶች የሰባዊ መብታቸው እንዲከበር ለማድረግ ስራው ተሰርቷል እየተሰሩም ያለበት ሁኔታ አለ። ሲሮ እንግዲህ አጠቃላይ በ11ዱ ክፍለ ከተማ የፖሊስ አማራሮች የሰባዊ መብት አያያዝን ተግባራዊ እንዲያደርጉ በስረኞች ላይ በተለይም 48 ሰዓት ፍርድ ቤት እንዲቀርቡ በክብር እንዲያዙ በማቆያ ቦታዎች ላይ አስፈላጊውን ድጋፍ እንዲደረግ ስልጠናዎች ይሰጣሉ። በጋራ እንግዲህ ሲሮ በጋራውነን ስልጠናዎች ለፖሊስ አመራሩ በተለያየ ጊዜ በመስጠት ለውጥ እንዲመጣ የሰው መብት እንዲከበር በማድረግ እየሰራን ያለን እንገኛለን ማለት ነው። በፍሪደም ሃውስ የኢትዮጵያ ቢሮ ኃላፊው ዶክተር ሽመልስ ሲሳይም ከኢሰመድ ጋር ተሰርቶ ስለመጣው ውጤት ይህንን ብለዋል። ሴሮ እንደ አንድ ህብረት ተቋም እንደ አንድ አምብሬላ ኦርጋናይዜሽን በዚህ ዘርፍ ላይ የተንቀሳቀሱ ያሉ የሲቪል ማህበረሰብ ድርጅቶችን አንድ ላይ በማምጣት ስራዎቻቸው ኮምፒቲሽናል ሳይሆኑ ተመጋጋቢ እንዲሆኑ በማድረግ አንደኛው ላይ ያለው አቅም ለሌላኛው ተቋም መጎልበት የበለጠ ኮንትሪቢዩት የሚያደርግባቸውን ስትራቴጂዎች በመንደፍ በተለይ የሂውማን ራይትስ ሲቪል ሶሳይቲ ሴክተር እንደ ሴክተር ከመንግስትም መንግስታዊ ካልሆኑ ተቋማትም ጋር ያለው ገንቢ የሆነ መስተጋብር በደንብ ጥሩ ሆኖ የሚሄድበትን መድረኮች በማመቻቸት ሪሶርስ ሞቢላይዝ በማድረግ ያቅም ግንባታ ስራዎችን በመስራት የሁሉም ግንባር ቀደም መገኛ ህብረት መሆን አለበት ብዬ ነው ማስበው። የናሽናል ዲሞክራቲክ ኢንስቲትዩት ወይም በመጻረ ቃሉ NDI ተብሎ የሚጠራው የኢትዮጵያ ቢሮ ኃላፊ ዶክተር ፍራንክሊን ኦድሮ በበኩላቸው ኢሰመድ እየሰራ በሚገኘው ስራ ዙሪያ ሐሳባቸውን አከፍለዋል። One of the things that got Sero attracted to us to NDI and for us to explore partnership was ተቋማችን ከኢሰመድህ ጋር ለመስራት ያነሳሳው ዋነኛው ነገር ህብረቱ በሰባዊ መብቶች ዙሪያ የውትወታ ስራዎችን በመስራት ላይ ያለው ብቃቱ ነው። So Sero's strength is for us the consortium members, the members that form ኢሰመድህ የተለያዩ በሰባዊ መብቶች ዙሪያ የሚሰሩ ተቋማትን በስሩ ይዞ መንቀሳቀሱም የተለያዩ አቅምና ብቃቶችን እንዲሁም ልምዶችን ለማየት አስችሏል። ይህም እኛ ኢሰመድህን መርጠን አብረን እንድንሰራ አድርጎናል። to sort of deliver some of the work that Sero does በኢሰመድህ ስር በአባልነት የሚገኙ ተቋማት ኃላፊዎችም የሚሰጡት አስተያየት ኢሰመድህ ተጠቃሽና ውጤታማ ስራዎችን በማከናወን ላይ እንደሚገኝ የሚጠቁም ነው። የሴንተር ፎር ጀስቲስ ተቋም ዋና ዳይሬክተር የሆኑትና የኢሰመድህ ጠቅላላ ጉባኤ ሰብሳቢ አቶ ኩምሳ ጉተታ የሰጡትን አስተያየት በቅድሚያ እናቀርባለን። ሴሮ ከጊዜ ወደ ጊዜ በእውነት በጣም እያደገ አሁንም የአባላቶቹን ቁጥር ሲጀምሩ 5 ነው ጀምሮ ላለፉት 3 አመታት 18 አባላቶችን ይዞ የመጣ አሁን ደግሞ ወደ 30 ያደገ የመጣና በርካታ ድርጅቶች የሴሮ አባል ለመሆን ያመለከቱ ያሉበት ሁኔታ ነው ያለውና እኔ ሴሮ መስራት ያለበትን ስራ ነው እየሰራ ያለው። ሴሮ ዋነኛው ስራ ፕሮጀክት መፈጸም አይደለም። የሴሮ ዋነኛው ስራ በሰባዊ መብት ላይ የሚሰሩ በሰላም ላይ የሚሰሩ በህግ ሩል ኦፍ ሎው ደግሞ ህግ በላይነት ወደሞ ተገዥነት ላይ የሚሰሩ ድርጅቶችን አንድ ላይ በማምጣት በመመካከር መንግስት እየሰራው ላለው ስራ አስተዋጽኦ እንዲያደርጉ ነው ዋነኛው ስራውና ያንን በተሟላ መንገድ እየሰራ እንደሆነ ይሰማኛል። ደሞ እየሰራም ነው። የኢሰመድህ አባል ድርጅት የሆነውን የኢትዮጵያ የህግ ባለሙያ አካል ጉዳተኞች ማህበርን በዋና ዳይሬክተርነት የሚመሩት አቶ ሙሴ ጥላሁንም ኢሰመድህ እየሰራቸው በሚገኙ ስራዎች ዙሪያ የበኩላቸውን ሐሳብ አካፍለውናል። ከሴሮ ጋር በልዩ ልዩ ስትራቴጂካዊ እና የፕሮጀክት ግብራችን ውስጥ በቅርበትና በጣም በመተባበር በመተጋገዝ እንሰራለን። የሴሮን አላማዎች ሁን ለማድረግ ሴሮ የተቋቋመበት ሁለንተናዊ የሰው ልጆች በተለይ ኢትዮጵያውያን ሰብአዊ መብቶች መከበር መስፋፋት መጠበቅ
የበኩላችንን ሚና ደግሞ በተለይ ሁኔታኛ ካልጉዳተኞች መብቶች ላይ የምንሰራ በመሆኑ ከሴሮ በመናገኘው ልዩ ልዩ አይነት ቴክኒካልም ፋይናንሻልም ድጋፍ አቅማችንን ያጎለበትን እኛ ደግሞ በተለይ ባካር ጉዳተኞች መብቶች መጠበቅ ዙሪያ በመናደርጋቸው እንቅስቃሴዎች ደግሞ ትልቁን ሴሮ የተነሳበትን አላማ ግብ እንዲመታ ጥረት እናደርጋለን ማለት ነውና በተለያዩ የፕሮጀክቶች ላይ በተለያዩ ስትራቴጂዎች ላይ በተለያዩ ተግባራዊ እንቅስቃሴዎች ላይ አብረን በጣም በቅርበት እየሰራን እንገኛለን። ኢሰመድ ባለፉት አመታት የተጓዘባቸውና ውጤት ያመጣባቸውን ጉዞዎች ወደፊትም አጥናክሮ እንዲቀጥል ነው ተባባሪ አካላት ያሳሰቡት። ሴሮ እንደ ሀገር አቀፍ የሲቪል ማህበረሰብ ድርጅቶች ህብረት የሰብአዊ መብት ሲቪል ማህበረሰብ ድርጅቶች ህብረት በክልል ደረጃም የተንቀሳቀሱ ያሉ መሰል ድርጅቶችን ወደ ቤቱ ማቀፍ አለበት። የነሱንም አቅም ማጎልበት ለነሱም ሪሶርስ ሞቢላይዜሽን ላይ ዘላቂ የሆነ ሴክተሩ ሰስተነቢሊቲውን ጠብቆ ካለው ዲማንድ አንጻር እየተሰራ ያለው ነገር እጅግ በጣም አናሳ ነው በእኔ እምነትና አትሊስት ዲማንዱን ሙሉ በሙሉ ማች ማድረግ ባይቻል እንኳን አሁን ካለንበት ሁኔታ የተሻለ ነገር ዲሊቨር ለማድረግ ጥሩ ኢንትሪ ፖይንት ሆኖ ራሱን ማግኔት አለበት ብዬ ነው ማስበው። ለዚህ ደግሞ ከአባላቶቹም ከዶነሮቹም ከሌሎች ሴክተሮችም ከፍተኛ እገዛ ይፈልጋል። የአባል ድርጅቶች ተወካዮችም እንዲሁ ከኢሰመድ ወደፊት ስለሚጠበቁት ጉዳይ በተመለከተ እንዲህ ነው ያሉት። በቀጣይነት ሴሮ ከሴሮ የሚጠበቀው በዋነኝነት ብዬ ማስበው እና ብናስባት እንደ ክፍተትም ከማያቸው ነገሮች ውስጥ አንዱ እኛ የምንሰራው ለሀገራችን ነው፣ የምንሰራው በሀገራችን ነው። ስለዚህ እኛ ልዩ ፍላጎት የለንም። ስለዚህ የእኛ ፍላጎት የዲሞክራሲያዊ ስርዓት በእኛ ሀገር ተገንብቶ የህግ የበላይነት ሰፍኖ ሰብአዊ መብቶች በሁሉም ቦታ ተከብሮ ማየት ነው። ከዚህ አንጻር ከመንግስት ጋር ያለውን ቀረቤታ ወደሞ አባላቶቹ ከመንግስት ጋር ተቀራርቦ መስራት እንዲችሉ የበለጠ ስራ ሊሰራ ይገባል። እኛ ኤክስፔክት የምናደርገው ምናልባት አሁን ከላይ የጠቃቀስኳቸው ሀሳቦች በተለይ ከትምህርት ከስልጠና ጋር የተገናኙት ብዙ ተቋማት ሊሰሯቸው ይችላሉ። እኔ ከሴሮ ኤክስፔክት የማደርገው ከፍተኛ የሆነ የውትወታ ስራ ሰርቶ አገራዊ በሆኑ ጉዳዮች ላይ የሰብአዊ መብቶች መከበር የተሻለ ደረጃ ላይ እንዲደርስ ጥረቱን እንዲቀጥል ነው። በተለይም ከመንግስት ጋር በቅርበት በመስራት አሁን በተጀመሩ አንዳንድ እንቅስቃሴዎች እንደ ሽግግር ፍትህ፣ አገራዊ ምክክሩ፣ የፖለቲካ ምህዳሩ እንዲሰፋ፣ የሲቪክ ስፔሱ እንዲሰፋ፣ ዜጎች የተሻለ ሰላም፣ የተሻለ ነጻነት፣ የተሻለ መብት እንዲያገኙ የሚያስችሉ ልዩ ልዩ ስትራቴጂካዊ የሆኑ ብሔራዊ የሆኑ እቅዶችን በመንደፍ ከመንግስት ጋር ንግግር በማድረግ አጠቃላይ የሰብአዊ መብት አያያዝ ሁኔታው እንዲሻሻል የበኩሉን ሚና ይጫወታል ብዬ እገምታለሁ። የኢሰመድ የስራ ኃላፊዎችም ድርጅቱ በቀጣይ ይጓዘበታል ያሉትን ቀጣይ አቅጣጫዎች ጠቁመዋል። ሴሮን እንደ ሴሮ አሁን ላይ ጥሩ አሉ ከሚባሉ የሀገር ውስጥ ኔትወርኮች መካከል አንዱ እንዲሆን አድርገነዋል። በተለያዩ መልኩ ይሄ እኛ ኢንተርናሊ ኢቫሉዌት የምናደርገው ብቻ ሳይሆን በተለያዩ ጊዜ የኢቫሉዌት እናስደርጋለን። ሶ በዛ ኢቫሉዌሽን መሰረት ስንመለከተው ሴክተሩ ላይ እዚህ ሴክተር ላይ ጥሩ የሚባል ሂደት እየሄደ ስላለ እንግዲህ ሴሮን ወደፊት ኤክስፔክት የማደርገው ምንድነው ይሄንን ራዕዩን እና ኦብጀክቲቭን በሌሎች አፍሪካ ሀገሮችም ብሎም ከፍ ወዳለ ደረጃ ተሸጋግሮ ማየት ህልሜ ነው። የሀገራዊ ምክክር ሂደቱ የተሟላ እንዲሆን አካታች እንዲሆን እና ውጤቱም ደግሞ ተቀባይነት ሌጂትሜት እንዲሆን ቅቡልነት እንዲኖረው ከህዝቡም ዘንድ የተሟላ እንዲሆን ማገዝና ያለውን ጋፕ ፊል እያደረግን መሄድ ነው። ከኢኒሽቲቭዎቹ አንዱ የሽግግር ፍትህ ነው። እሱም ፖሊሲ እንዲጸድቅ እንፈልጋለን። ግፊት ማድረግ እንወዳለን እዛ ላይ። የኢሰመድ ቀጣይ አመታት ጉዞ ምን እንደሚመስል በዋና ዳይሬክተሩ የተሰጠውን ሀሳብ ለዚህ ዝግጅታችን ማጠቃለያ አድርገነዋል። ሰላም። በባለፉት 6 አመታት የመጣንበትን ስንገመግመው በእኛ በራሳችን ባለን ግምገማ ጥሩ ላይ ነን። በጣም ትንንሽ ፕሮግራሞችን ጀምረን ዛሬ በጣም ሰፋፊ ፖሊሲ ጉዳዮች ላይ ሳይቀር
ጠንካራ ግብአት መስጠት የሚችል ተቋም መሆን ይችላል። ይሄንን እዚህ ያደረስ ነው በተወሰኑ አጋር ድርጅቶቻችን የፋይናንስም የቴክኒክም ድጋፍ ባባላቶቻችን ትጋት ኮንስትራክቲቭ የሆኑ ኮሜንቶች እንድንሻሻል የተሻለን እንድንሆን አንዳንዴም ኮንፍሮንትም ስለሚያረጉን ያንን ለመሻሻል እድል ፈጥሮልናል። ስለዚህ አሁን ላይ በሴክተር ውስጥ በተለይ በሰማይ በመትና በዲሞክራሲ ውስጥ ካሉ ሌሎችም ኔትወርኮች ራሳችንን ስለምናስተያይ ጥሩ እንደሆነ ነው ያለን ግምገማ። ይሄ ግን በራሱ በቂ አይደለም። በወቀጣይ 5 አመት ስትራቴጂክ እቅዳችንም በጣም ብቃት ያላቸው በሰባይ መብት በዲሞክራሲና በሰላም ጉዳይ ላይ ጠንካራ ሪፖርቶችንና ሙግቶችን ማቅረብ የሚችሉ አገር በቀል የሲቪል ማህበረሰብ ድርጅቶች እንዲፈጠሩ የኛም ትልቁ ራዕያችን ማንንም ሰው ሰባይ መብቱና ሰባይ ክብሩ ተከብሮ ማየት ስለሆነ አሁን ያሉት ችግሮች ፈተናዎች ምንሽጋራቸው ባይመስሉም ሁሉም ደግሞ በየዘርፉ ጠንክሮ ከሰራ ግን ውጤት ማምጣት ይቻላል። የኛ ድርጅት ለዚህ ምሳሌ ነው። ከምንም ተነስተን በዛ በጣም አስቸጋሪ አውድ ውስጥ ተነስተን እዚህ ላይ መድረስ ይችላል።